ሊዲያና ሰለሞን ማርኬቲንግ ባለሙያ ነች፣ ፋሽን ሞዴል ነች እና የተለያዩ ድርጅቶችም አምባሳደር ነች። በአግባቡ አጠናቅቄ 2000 ብር ደሞዝ አገኘሁ። በቃ አለፈልኝ። ራሴን እንደ ሶስተኛ ሰውም ሆኜ ከውጪ ራሴን እየተመለከትኩኝ እመክራለሁ፣ እቆጣለሁ፣ እሸልማለሁ፣ አበረታታለሁ፣ እቀጣለሁ። ከኔ ውጪ ሌላ ሊዲያ የለችም፣ ከሚስተር ኤክስ ውጪ ሌላ ሚስተር ኤክስ የለም። ስለዛ ራሴን መሆን አለብኝ። ከማንም በምንም አይነት ሁኔታ ራሴን አላወዳደርም። ሴት ልጅ አትችልም የሚሉት ደስ ሲሉ እንደምንችል እናሳያለን። የዛሬ 6 ዓመት በፊት በ17 ዓመቴ የዳዊት ድሪምስ ክላሱን ወሰድን። የአንድ ቀን ክላስ 23 ላይ ብቻ ሳይሆን ለውጥ ያመጣችው 17 ላይ ነው። ዝግጁ ከሆንክ አንድ ቀንም በቂ ነው። እኛ እቃ አይደለንም፣ እኛ ሰው ነን። ሊያውም የእግዚአብሔር ፍጡር የእግዚአብሔር አምሳል ሰው ኃይላችንን አስባችሁታል? እኔ እጄን ላይ እንቀጠቀጠ። አትችይም ሲሉኝ ደስ ነው የሚለኝ። እንደ ኢነርጂ እንደ ፊውል ነው የምጠቀመው። ይፑሽስ ሚ በደንብ ነው የሚገፋኝ ከጀርባ። ፋይናንሳችሁ ላይ ዲሲዥን ሪስክ ቴከር ሁኑ። ከዛ ደግሞ ቆጥቡ፣ ተጨነቁ። ለብር ተንሰፍሰፉ አይደለም፣ ብር ማለት ነው ሲወጣ ነው የሚገባው። ዩኒቨርሲቲ ክላስ እንዳቋርጥ ምን ምን ምክንያት ነበር ይመስላችሁ? ምን እንደሆነ በማይታወቅ ሁኔታ ልክ ከአዲስ አበባ ግቢ ስገባ